ሰላም እንዴት ናችሁ? ናታን ነኝ። ዛሬ ማሳያችሁ እንግዲህ ከኮሜንት ላይ ከደረሰኝ አንዱን አውጥቼ ነው። ናታን ባትሪን እኮ ከሰኮት በኋላ 100% ሞልቶ ስነቅሎ 80 60 ይለኛል። ምንድነው ነገሩ? ባትሪን ሰክቼ እኮ ከ100 ብሎ ከነቀለ በኋላ ሲጫወተው እንደዛውም በጣም ቶሎ ባትሪ ይበላብኛል እያላችሁ ብዙ ኮሜንቶች ደርሰውኛል። እነዛን እንግዲህ በቻለኝ መጠን በፍጥነት መልሳለሁ። ለዛሬ ይዤ የመጣሁት ባትሪያችንን እንዴት አድርገን መቆጠብ እንችላለን ነው። የመጀመሪያውና ዋነኛው ነገር ምንድነው? የሞባይላችን የራሱ አሁን ፓወር ሴቪንግ ማኔጅመንት አለው። ማለትም ባትሪ ውስጥ ከገባችሁ በኋላ እናንተ ውስጥ ከታዚህ ጋር አልትራ ሎወር ፓወር ሞድ የሚላል እሱን ከ15 በታች ሲሆን ነው ሞባይላችሁን ይሄን ነገር የምታበሉት። ባትሪ ሴቨር ቻት እዚች ጋር እንደምትነኩታና እዚች ጋር ኦን ኦፍ የነበረውን ኦን በማድረግ ባትሪያችንን ሴቭ ያደርግልናል። ባክግራውንድ የፕሮሰስ ፐርፎርማንሱና ግን ባክግራውንድ ትራፊክ እንትኑ በጣም ይቀንስብናል። ሌላው ነገር ምንድነው? ዌልፔፐራችንን እንደምታዩት ከሆነ ጥቁር ማድረግ። ዌልፔፐራችን የራሳቸው ፎቶ ከሆነ ሌላ በጣም ትልቅ ብራይትነስ ያለው ነጭ ብርሃማ የሆነ ብራይትነስ ካለ በእንደዚህ አይነት በጥቁር መመለስ እንችላለን። ሌላው እንግዲህ ምንድነው? ሴቲንግ ውስጥ እዛው በመግባት ሳውንድ ላይ ትመጡና ያው ሳውንድ ከዛ ቫይብሬቱን ማጥፋት፣ በተቻላችሁ መጠን ቫይብሬቱን ማጥፋት። ይሄ ምንድነው? ይሄው እዚህ ጋር ቫይብሬት የሚል አለ እዚህ ጋር። ከዛ እዚህ ጋር ሲደወላችሁ ቫይብሬት ይሁንና ባክ ስትሉት ቫይብሬት ይሁን ነው የሚላችሁ። አይ እኔ ባክ ሲሆን ቫይብሬት እንዳያደርግብኝ ሲደወልም ቫይብሬት እንዳያደርግልኝ ማድረግ ትችላላችሁ። ያ ምንድነው? ሞባይላችን ባክ ሲያደርግ ቫይብሬቱ በጣም ከሞባይላችን ቫይብሬት ሲያደርግ ነው ሞባይላችን የሚበላው ማለት ነው። ሌላው እዚህ ጋር ሳውንድ ኢፌክት ነው። ተች ሳውንድ ባክ ስትሉ በመሀል ውስጥ ጫኑ ሳውንድ ላሰማቸው ወይ ሞባይላችንን ስንቆልፍ ሳውንድ ላሰማቸው እያለ ነው። እኛ አንፈልግም፣ ቀንሰነዋል። ሌላው ምንድነው? ዲስፕሌይ ላይ ትመጡና እዚህ ጋር ታይም አውቱን ስሊፑን 5 ሚኒት 10 ሚኒት ከሆነ ወደ 30 ሰከንድ እና ወደ 1 ሚኒት ታደርጉታላችሁ። የእናንተ ምርጫ ነው። ሌላው እንግዲህ ምንድነው? ባክግራውንድ ፕሮሰሳችሁን ሪዲዩስ ማድረግ። ይሄን እንደምን ታደርጉት? ቢልድ ነምበር እዚህ ጋር እንደምታዩት አባውት ፎን ከገባችሁ በኋላ 7 ጊዜ ትነኩታላችሁ። 7 ጊዜ ከነካችሁ በኋላ ባክ ብላችሁ አንዴ እንደምታዩት ዲቨሎፐር ኦፕሽን ይመጣላችኋል፣ ትነካላችሁ። ከዛ ይሄ ኦፍ ሆኖ ነበር ኦን እንደዚህ ታርጉና ኦኬ ትሉትና ወደ ታች ታርጉታላችሁ። በዚህ ሰዓት እዚህ ጋር ባክግራውንድ ፕሮሰስ ሊሚት የሚል ይታያችኋል። እሱን ትነካላችሁ። በዛ ሰዓት ምንም አይነት ባክግራውንድ ፕሮሰስ አይኖርብኝ፣ አንድ ብቻ አትሞስት ከአንድ በላይ እንዳይኖር፣ ከሁለት በላይ ፕሮሰስ እንዳይኖር ባክግራውንድ እያላችሁ እዚህ ጋር ሴት ማድረግ ትችላላችሁ። ባትሪያችሁን እንዳይበላ ማለት ነው። በጣም ባትሪያችሁ እያበላ ካስቸገራችሁ ኖ ባክግራውንድ ፕሮሰስ በማድረግ ታረጉታላችሁ። አይ እኔ 3 ፕሮሰስ የምፈልገው ካላችሁ ይሄው እዚህ ላይ በማድረግ እንደዚህ ፕሮሰስ ማድረግ ትችላላችሁ። ሌላው እንግዲህ አላስፈላጊ አፕሊኬሽኖችን አንኢንስቶል ማድረግ ነው። አላስፈላጊ ማትጠቀሙባቸውን አፕሊኬሽኖች አንኢንስታል ማድረግ ነው። አሁን ለምሳሌ እሺ ይሄኛው ነው ለምሳሌ ስማርት አፕሎክ አሁን ለምሳሌ ነው እየተጠቀምኩበት አይደለም ብዬ ማስብ ከሆነ ይሄው አንኢንስታል ማድረግ። በእንደዚህ አይነት መልኩ እናንተ ሞባይል ላይ ያሉ አልጠቀምባቸው የምትሏቸውን አፕሊኬሽኖች አንኢንስቶል ማድረግ ነው። ሌላው እንግዲህ ምንድነው? ማታ ላይ በተቻላችሁ መጠን ወደ መኝታ ከሄዳችሁ በኋላ ስልካችንን ስዊች ኦፍ አድርገን መተኛት። ያ ማለት ነው ቀን ሙሉ እየሰራ ነበር ሞባይላችን፣ እንደገና ሌሊት ሙሉ ሊሰራ ነው ማለት ነው። ያ ማለት ባትሪያችን በጣም ነው የሚበላብን፣ በጣም ነው የሚያቃውሰው። ስለዚህ በተቻለ መጠን ማታ ስዊች ኦፍ እያደረግን መተኛት። አላርም ደግሞ 12 ሰዓት ላይ ጠዋት እንዲቀሰቅሰኝ ይፈልጋሉ የምትሉ ከሆነ ደግሞ አላርም ብትሞሉ ባትሞሉ ችግር የለውም። ስዊች ኦፍ ግን አድርጋችሁ ተኙ። ገባችሁ ያልኳችሁ? አላርም ብትሞሉ እንኳን ይጮሃል። ስዊች ኦፍ አድርጋችሁ 100% እርግጠኛ ሆኜ ነው የምነግራችሁ። አላርም ሞልታችሁ 12 ሰዓት ላይ ስዊች ኦፍ አድርጋችሁ ማታ ብትተኙ ይጮሃል። ተነስታችሁ ወደ ስራችሁ ትሄዳላችሁ ማለት ነው። ሌላው ምንድነው? ጌሞችን በብዛት አለመጫወት ነው። እንግዲህ እዚህ ጋር እንደምታዩት እኔ ጋር 3 ጌሞች አሉ። ሱፐር ላይት፣ ዶክተር ድራይቪንግ፣ ሪቨር አኪው። አሁን እነዚህ በሁለት እጃችሁ ብቻ እንደዚህ በማድረግ ብቻ የምትጠቀሟቸው ናቸው። በቃ ሌላ ምንም እንትን የለውም። በቃ እንደዚህ ብቻ በማድረግ የምትጠቀሟቸው አፕሊኬሽኖች ናቸው። በጣም
ማለት ስላችሁ ግራፊክሱ ሜጋባይቱ በጣም ዝቅተኛ ስለሆነ እና ደግሞ የሪዞሉሽኑ የሞባይል የራሱ ፐርሚሽን የሚጠይቁ በጣም ዝቅተኛ የሆኑ በጣም ትንሽ አፕሊኬሽኖችን መጠቀም ነው ለጌም ከፈለጋችሁ። ሌላው እንግዲህ ምንድነው በጣም ወሳኙና ሳናነሳው ማለፍ የሌለብን ነገር ምንድነው የሞባይላችን ህዋዊ ቴክኖ ሳምሰንግ ከሆነ እሰየው በዛው ሞባይላችሁ ሳምሰንግ ከሆነ በሳምሰንግ ቻርጀር መሰካት፣ ህዋዊ ከሆነ በህዋዊ ቻርጀር መሰካት። በህዋዊ ቻርጀር መሰካት ስላችሁ ፋብሪካው አብሮ ከገዛችሁት ጋር ማለት ነው። ያ ከተበላሸባችሁ ወይም ደግሞ ከውጭ ከተላከላችሁ ብቻው ሞባይሉን ደግሞ ሄዶ ከአክሰሰሪ ቤት ያንን የሞባይሉ ብራንድ ያንን ተመሳሳይ ሞዴል ቻርጅ ገዝቶ መጠቀም ነው። ሁለተኛ ነገር ደግሞ ባትሪያችንን ስንሰካ በምንሰካበት ወቅት ቢያንስ ባትሪያችን ከ15% በታች መሆን አለበት። ሪሳይክል አርቶ እንዲነሳ ማለት ሪፍሬሽ ራሱን አድሶ እንዲነሳ ከ15% በታች ሲሆን ባትሪያችን ፐርሰንት መሰካት አለብን። እስከዛ ደግሞ እስከ 100 እስከሚሞላ ድረስ መሙላት አለብን ማለት ነው። በእንደዚህ አይነት መልኩ እንግዲህ ባክግራውንድ ባትሪያችንን ድሬን የሚያደርግብን ወይም ደግሞ በጣም የሚበላብን ነገር በእንደዚህ አይነት መልኩ መቀነስ እንችላለን። እንግዲህ የመለስኩላችሁ ይመስለኛል። በጣም ከብዙ ኢንተርኔት ብሮዝ አድርጌ ነው እነዚህ ነገሮች ያገኘሁት እናም ከራሴ ልምዶች አለ። ስለዚህ እነዚህ ነገሮች በጣም ተጠቀሟቸው። ባትሪያችሁን አይበላባችሁ 100% እርግጠኛ ሆኜ እነግራችኋለሁ። አሁን እንደምታዩት ከሆነ 92% ነው የኔ። በጣም አላውሻችሁም። በጣም ከብዙ ደቂቃዎች በኋላ ነው 91 ወይ 90 ምናምን የሚሆነው። በጣም ባትሪ ሴቭ ማድረግ እያደረኩ ነው ማለት ነው በእንደዚህ አይነት ሜትር በመጠቀም። ስለዚህ ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። ኮሜንታችሁን እየደረሰኝ እየመለስኩላችሁ ነው። ኮሜንት ማድረግ እንዳትረሱ። እንደውም አሁኑን ወደታችሁ ረዱና ሰብስክራይብ አድርጉ እላቸዋለሁ። ቴንክ ዩ። በቀጣይ ጊዜ እስከምንገናኝ